ممراك للإيكونومي وزارف لما نقاقات يتجمر بروجكت وچن با ماتناكر يسرات قطر لما كنس بالد شاكلات يباكولات شون مينان دي وطو يمراك للرسا مسترادر عرقا كبدا ساسبو يتفتر الله شو يسرات دل ميات شون بماشاشال ترو درجة ليلة مدرس الدل اندفتر الله شو يسرات دل ياغنيوت أتوش تناغرو على بك ألا تشون متج أمارين نقرانال በከተሞች የሥራ ዕድል ፈጠራና ምግብ ዋስትና ፕሮጀክት ብቃት ለወጣቶች የሥራ ላይ ልምምድ ፕሮጀክት በዓለም ባንክ ድጋፍ ከ2015 ዓመተ ምህረት ጀምሮ በሀገሪቱም በ11 ከተሞች እየተተገበረ ይገኛል። ፕሮጀክቱ ሥራ ፈላጊዎችን የሥራ ዕድል ተሰሰር ከፈጠሩ ድርጅቶች ጋር በማገናኘትና በማብቃት ቀጥታ ሥራ እንዲፈጠርላቸው የሚያደርግ ነው። በባህር ዳር ከተማ ተግባራዊ ሲደረግ የቆየው ይህ ፕሮጀክት የመጀመሪያው ዙር የማጠቃለያ ፕሮግራም ተከናውኗል። ብቃት ለወጣቶች የሥራ ላይ ልምምድ ፕሮጀክት የሥራ ዕድል የፈጠረላቸው መሆኑን የተናገሩት የፕሮጀክቱ ተጠቃሚዎች በቀጣይ ራሳቸውን በማብቃት የተሻለ ደረጃ ለመድረስ እንሰራለን ብለዋል። ስራጥ ነው የነበርኩኝ በአግባብ ስልጠናው ወስጄ ለድርጅቱን ተጠቃሚ አድርጌ እኔም እንድጠቀም ከዚህ በኋላም ደግሞ ድርጅቴን በራሴ ከፍቼ ደግሞ እንደዚህ አሁንም ሌላ ሰዎችን ለመቅጠር ፍላጎታል። በልብስ ፍልይ ተሰማርቻለሁ ወደፊትም እንግዲህ ጥሩ ደረጃ ላይ ደርሳለሁ ብዬ አስባለሁ። ጊዜ የተሻለ ኑሮ ማለት ነው እዚህ የበለጠ ያው እነሱንም አኮራቸዋለሁ። የዓለም ባንክ ይሄን እድል ፈጥሮ እዚህ ደረጃ ላይ ስራጥ ነበር ነው ወደ ስራ አሰማርቶናል። ወደፊት ምይ ባይቋረጥ ደስ ይለኛል። ፕሮጀክቱ የስራጥ ወጣቶችን ተጠቃሚ ከማድረግ ባለፈ ድርጅቶች በሚፈልጉት ልክ ብቃት ያላቸው ባለሙያዎችን ለማፍራት እድል የፈጠረላቸው መሆኑን የስራ ድል ተሰስረ የፈጠሩ የድርጅት ባለቤቶች ገልጸዋል። እነዚህ ልጆች አሰልጥኖ ወደ ድርጅት ሰራተኛ አድርጎ መቅጠር ማለት ለድርጅትህ ወሳኝ የሆኑ ሰራተኞችን ማግኘት መቻል ነው። እና ለኛም እድለኞች ነን። ሰራተኛ ፍለጋ አንወጣ ራሳችን በመንፈልጋቸው መጠን ልጆቹን እንወስዳለን። በመንፈልገው የኛ ምርት በሆኑ ምርቶች ላይ ስልጣና ወስደው ስፔሻላይዝድ አድርገው ነው የሚሰሩትና በቂ ዕውቀት የሚይዛሉ። በሙያውም እኛም እንዳልከው የሥራ ፍለጋ አንወጣ በቀጣይ ዙርም አጠናክሮ ልጆቹን መቀበል ይፈልጋል። በተመሳሳይ ምክንያቱም ጥቅም ስላገኘንባቸው ልጆች ብቃት ለወጣቶች የሥራ ላይ ልምምድ ፕሮጀክት የሥራ አጥ ቁጥርን በመቀነስ በኩል ከፍተኛ አስተዋጽኦ መኖሩን የገለጹት የሥራና ክህሎት ሚኒስትር ዴኤታው አቶ ንጉሱ ጥላሁን በፕሮጀክቱ ተጠቃሚ የሆኑ ወጣቶች ሙያቸውን በብቃት በመወጣት ራሳቸውን ማሻሻል እንዳለባቸው አሳስበዋል። እዚህ ፕሮጀክት ተጠቃሚ የሆናችሁ ወጣቶች አንድም ለራሳችሁ፣ ሁለትም ለድርጅቶቻችሁ፣ ሶስትም ለሀገራችሁና ለሕዝባችሁ ታማኝ ሆናችሁ በታታሪነት በብቃት በተሰማራችሁበት ስራ ምስጉን ሆናችሁ ምናልባትም ከናንተ በፊት በድርጅቶች ውስጥ ሲሰሩ ከነበሩት ሰራተኞች ልምድ ካካበቱ ሰራተኞች በተሻለ ሁኔታ ምርትና አገልግሎት የምትሰጡ ሆናችሁ ይሄንን የምታረጋግጡ ብቁ ዜጎች እንድትሆኑ አደራ ማለት ፈልጋለሁ። ብቃት ለወጣቶች የሥራ ላይ ልምምድ ፕሮጀክት አሁን የአማራ ክልል ካለበት የጸጥታ ችግር ወጥቶም ወደ ልማት ፊቱን ለማዞር በር ከፋች ነው ያሉት የአማራ ክልል ርዕሰ መስተዳድር አረጋ ከበደም ሁሉም ባለድርሻ አካላት ኢኮኖሚውን ወደ ተሻለ ደረጃ ለማድረስ ርብርብ ማድረግ ይኖርባቸዋል ብለዋል። የማንመራው የማንገራው የሥራ አጥነት ችግር በክልላችን እየተከሰተ ነው ያለ መምራት የምንችለው ደግሞ የኢኮኖሚ ልማት እና የእድገት ሥራዎች ደግሞ በሚፈለገው ደረጃ እየሄዱ አይደለም። ስለዚህ አሁንም በማናቸውም ደረጃ የሚገኙ የመንግስት አመራሮች፣ ባለሀብቶች እና ሌሎች መንግስት ያልሆኑ ድርጅቶች በኢኮኖሚ ልማት ስራ ላይ አስተዋጽኦ ያላቸው አካላት ኢኮኖሚውን ወደ ተሻለ ደረጃ እንዲደርስና ኢኮኖሚ መልሶ ስራ እድል የመፍጠር ትልቅ መሰረት እንዲሆን የማድረግ ስራ መስራት ይጠበቅባቸዋል ይጠበቅብናል። የስራ ዕድል የሚፈጥሩ ተቋማትን ማቀናጀት ይገባል ያሉት ርዕሰ መስተዳድሩም የፕሮጀክቱን ሁለተኛ ዙር በተሻለ ደረጃ እንዲፈጸምም ባለድርሻ አካላት በትኩረት እንዲሰሩ አሳስበዋል። የፋይናንስ የመሬትና ሌሎች አቅርቦቶችም እንደዚሁ ከፍተኛ ማነቆ ያለባቸው ስለሆኑ ይህንን በሚያሻሽል ስራ ትኩረት ሰጥቶ መስራት ይገባል። የቀጣዩ ሁለተኛው ዙር ከዚህ ቀደም በነበረ የነበረውን እቅድ እንዳለ በመያዝና በመተግበር በላቀ ደረጃ ለመፈጸም ተመሳሳይ ተግባር በውጤታማነት ለመፈጸም ሁላችንም የድርሻችንን እንወጣ እያልን ስራ አጥነትን መቅረፍ ማለት በክልላችን አስተማማኝና የተረጋጋ የፖለቲካ ሁኔታ መፍጠር ማለት ነው። አካታች የሆነ የልማት ስራዎችን መስራት ማለት ነው። ይህን አስተዋጽኦ ለማበርከት የተለያዩ ባለድርሻ አካላት ያደረጋችሁን አስተዋጽኦ አጠናክራችሁ እንድትቀጥሉ ጥሪን አስተላልፋለሁ።